ስብሐት ለአብ ዘፈነ ወልድ ውስተ ማኅፀነ ድንግል ስብሐት ለወልድ ዘተሰገወ እምኔሃ ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንአ ወአንጽሃ ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ ዓለምን ለማዳን ከርሷ ሰው ለሆነ ለወልድ እርሷን ላከበራት ባለመለወጥም ላጸናት በንጽህናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን። ተመየጡ እንፍኖተ ጌጋይክሙ ወእምእከየ ልብክሙ ወተነብሩ ውስተ ምድር እንተ ወሃበክሙ እግዚአብሔር ለክሙ ወለአበዊክሙ ከክፉ መንገዳችሁ ከክፉ ሥራችሁ ተመለሱ። እግዚአብሔር ለእናንተና ለአባቶቻችሁ በሰጣት በዚህ ምድርም ትኖራላችሁ። ትንቢተ ኤርምያስ ምዕራፍ 25 ከቁጥር 5 ጀምሮ ስናነብ የምናገኘው ታላቁ ነቢይ ኤርምያስ ከእግዚአብሔር በተሰጠው ተልእኮ መሰረት በይሁዳ አውራጃ ወይም በደቡብ እስራኤል ለሚኖሩ ወገኖቹ የተናገረው ቃል ነው። ይህንን ቃል ነቢዩ ሲናገር እስራኤላውያን ወገኖቹ ለብዙ ዘመናት ከእግዚአብሔር ተለይተው እግዚአብሔር በማይወደው መንገድ ገብተው እግዚአብሔርን እያሳዘኑ በነበሩበት ጊዜ እግዚአብሔር ነቢዩን ኤርምያስን በማዘዝ ያንን ሕዝብ እንዲያስጠነቅቅ ያንን ሕዝብ እንዲያስተካክል ያንን ሕዝብ ከስደት እንዲያተርፍ እግዚአብሔር ልኮት በተናገረ ጊዜ ባስተማረ ጊዜ ከተናገራቸው መልካም ንግግሮቹ መካከል ነው ይህ ቃል። ነቢዩ ኤርምያስ ከእስራኤል ታላላቅ ነቢያት መካከል አንዱ ነው። የነበረውም ወይም ለአገልግሎት የተጠራው በእስራኤል የመጨረሻው ደግ ንጉሥ በኢዮስያስ ዘመነ መንግስት ቅድመ ልደተ ክርስቶስ 626 ዓመተ ዓለም ላይ ነው ለነቢይነት የተጠራው። በዘመኑም በመምህርነቱ በአገልግሎቱ ዘመን አምስት ነገስታትን አሳልፏል። ከአምስቱ ነገስታት መካከል ለእስራኤል ነገስታት የመጨረሻው ደግ የሆነው ንጉስ ኢዮስያስ ነው የመጀመሪያው። ከዛ በኋላ አራቱ ነገስታት የኢዮስያስ ዘሮች ቢሆኑም እንዳባታቸው እንደ ኢዮስያስ ግን መልካም አልነበሩ። እነሱም ኢዮአክስ፣ ኤልያቄም፣ ኢኮንያን፣
ሴዴቅያስ ይባላሉ። አራቱም እግዚአብሔርን የማያውቁ እግዚአብሔርን የማይፈሩ በነሱ ዘመን እግዚአብሔር ፈጽሞ ያዘነበት የእስራኤላውያንም የኃጢአት ጽዋ የሞላበት ዘመን ነበር የነሱ ዘመን። ይህ ታላቅ ነቢይ ተጠርቶ ያገለግል የነበረው በዚህ አይነት መልኩ በማይመቹ ነገስታት ፊት ነበር ያገለግል የነበረው። መተውታል፣ በግር ብረት አስረውታል፣ መጸዳጃ ቤትም ወሩረውታል። ተመለሱ፣ እግዚአብሔር ተቆጥቶ ይህችን ምድር ባድማ እንዳያደርጋት እናንተም እንዳትበተኑ እንዳትገደሉ ብሎ ባስጠነቀቀ ይህ መዓት አውራ መዓት የሚያወራ ተብሎ ተጠልቶ ተሰድቦ ተደብድቦ ተገርፎ ሽንት ቤት ተጥሎ ብዙ የመከራ አይነት ያሳለፈ ታላቅ ሰው ነው። ይህ ንግግሩ ወደ መጨረሻ አካባቢ እግዚአብሔር እስራኤልን ሊቀጣ እየተቃረበ ባለበት ዘመን የተናገረው ነው። በመጨረሻው ሰዓት እንኳን እንዲመለሱ ብሎ እግዚአብሔር ይሄንን ሰው በማስነሳት ተመየጡን ፍኖተ ጌጋይክሙ ከክፉ መንገዳችሁ ወእምከየ ልብክሙ ወእምከየ ምግባሪክሙ ከክፉ ተግባራችሁ ተመለሱ ተመለሱ ከተመለሳችሁ ተነብሩ ውስተ ምድር እንተ ወሃበክሙ እግዚአብሔር ለክሙ ወለአበዊክሙ ቀድሞ ለአባቶቻችሁ ባወረሳት አሁንም እናንተ በምትኖሩባት ምድር ትኖራላችሁ ከተመለሳችሁ። ከክፉ ስራችሁ ከክፉ በደላችሁ ከተመለሳችሁ ትመለሳላችሁ ትኖራላችሁ። ወኢትትልው አማልክተ ከመትትቀናዩ ወትስግዱ ሎሙ ልትገዙና ልትሰግዱላቸው ባይድ አማልክትን ባይዳን አማልክትንም አትከተሉ አትከተሉ። ለነሱ ለመስገድ ለነሱ ለመገዛት እንጨት ጠርቦ ድንጋይ አለዝቦ አምላክ በማለት አማልክት በማለት ለነሱ ለመገዛትና ለመስገድ ባይዳን አማልክትንም አትከተሉ። ወኢታ ምኦኒ በግብረ እደዊክሙ እያይስምብክሙ በእጃችሁ ስራ አታሳዝኑኝ እያይስምብክሙ ክፉ እንዳላደርግባችሁ። ምን ያህል ልመና እንደሆነ እስቲ ሁላችንም እናስተውል። ወኢታ ምኦኒ በግብረ እደዊክሙ እያይስምብክሙ እባካችሁ ክፉ እንዳላደርግባችሁ በእጃችሁ ስራ አታሳዝኑኝ አታስቆጡኝ። እኔ የፈጠርኩትን ፍጥረት እንጨትን ቆርጣችሁ ቀርጻችሁ እሱን አምላክ ብላችሁ በመስገድ በእጃችሁ ተግባር በእጃችሁ ስራ በሆነው እኔን ለውጣችሁ አታሳዝኑኝ ማለት ነው። አታሳዝኑኝ ይሄን ሁሉ ተውያለ እግዚአብሔር በኤርምያስ አማካኝነት በትግስት በፍቅር ህዝቡን እንዲህ ያለ ይጠራ ነበር። ይሄማይሆን ከሆነ እግዚአብሔር ለነሱና ለአባቶቻቸው በሰጣት በመድረ ከነአን መኖር አይቻልም ማለት ነው። እንድትኖሩ ተመለሱ ነው ጥሪው። አለበለዚያ እግዚአብሔር ከቅድስቲቱ ምድር ታላቁ ንጉስ ሰሎሞን በሰራው ቤተ መቅደስ የመኖር እድል ያጣሉ ማለት ነው። ስለዚህ
እንዲ ያለ አስተነቀቃቸው ነበር አልተመለሱም ግን አልተመለሱም ምን አላቸው ወሃበ ናቡከደነጾር ንጉሰ ባቢሎን ገብርኤል እልእክ እንቢ ካላችሁ የባቢሎን ንጉስ ባሪያዬን ናቡከደነጾርን እጠራለሁ እልክባችኋለሁ የባቢሎን ንጉስ ናቡከደነጾርን ባሪያዬን አገልጋዬን እጠራለሁ እያለ ይነግራቸው ነበር በእውነት ናቡከደነጾር የእግዚአብሔር አገልጋይ ለመሆን እግዚአብሔርን የሚያውቅ እግዚአብሔርን የሚፈራ እግዚአብሔርን የሚያመልክ ሆኖ አይደለም ግን ይህ እግዚአብሔርን የማያውቅ ሰው እግዚአብሔርን አውቀው እንደ እግዚአብሔርነቱ የማያመልኩ ሰዎችን በመግረፍ በመደብደብ በመቅጣት ለእግዚአብሔር መሳሪያ ይሆናል አገልጋይ ይሆናል በዚህ መንገድ ማለት ነው ስለዚህ እናንተ ወልድ የዘበኩሬ የበኩር ልጅ ብዬ የምጠራችሁ እንቢ ካላችሁ የማያውቀኝን ሰው ባሪያ አድርጌ አገልጋይ አድርጌ አምጥቼ አስገርፋችኋለሁ አስቀጣችኋለሁ ማለት ነው ይህን ይልና ወትማስን ዛቲ ምድር ይህች ምድር ይህች ሀገር ባድማና መደነቂያ ትሆናለች እንዴት ልብ የሚሰብር ንግግር ነው እንዴት አይነት ማስጠንቀቂያ ነው ልብ ለሚል ይህች ሀገር ይህች ምድር እስራኤል ማለት ነው ከነአን ፍልስጤም ማለት ነው ይህች ሀገር ባድማና መደነቂያ ትሆናለች ስንት ደጋግ መሪዎች የነበሩባት ስንት ደጋግ ህዝብ የነበሩባት ስንት ታላላቅ ነቢያት ካህናት ነገስታት የነበሩባት እንዳልነበሩባት ሆና ባድማ ስትሆን እነተም መደነቂያ ትሆናለች ያች ሀገር እንዲሆነች የአብርሃም ሀገር እንዲሆነች የዳዊት ሀገር እንዲሆነች የሰሎሞን ሀገር እንዲሆነች የነ ኤልያስ የነ ኢሳይያስ የነ ሕዝቅኤል የነ ኤርምያስ ሀገር እንዲሆነች ብሎ ሰው ይደነቃል ስለዚህ ይህች ሀገር ባድማና መደነቂያ ትሆን ማለትም መደነቂያ ትሆናለች ሲል የነዚያ ታላላቅ ሰዎች ምድር ሀገር ባድማ ሆና ጭር ብላ ተፈታ ተወራ ያየ ሁሉ ይደነቅባታል ህዝቦቿም እንዲሆናሉ አለ ወይት ቀነዩ ለእሉ አህዛብ ወለንጉሰ ባቢሎን ሰብአ አመተ በእስራኤል ምድር ይኖሩ የነበሩ እስራኤላውያንም 70 አመት ሙሉ ለባቢሎን ንጉስና ለባቢሎን ህዝብ ይገዛሉ ተመለሱ ይሄ ነገር ይመጣል አለ እንግዲህ እዚህ ላይ ልብ ልንለው የሚገባው እስራኤል የሚገደሉት ከተገደሉ በኋላ ከመካከላቸው የተሰደዱት በባቢሎን ንጉስና በባቢሎን ህዝብ ተረግጠው ተገዝተው ተጥለው የሚኖሩት 70 አመት ነው ለምንድን ነው 70 አመት ሊገዙ የቻሉት የሚለውን ምክንያት ስላለው ልብ ብለን እንየው ይሄ 70 አመት 70 ዘመን ከእግዚአብሔር የተሰረቀ ዘመን ነው እስራኤል ከእግዚአብሔር የሰረቁት የእግዚአብሔር ዘመን ነው ይሄ ዘመን እንዴት አድርገው ነው የሰረቁት
እንዴት ብሎ ነው 70 አመት የሚመጣው ብንል ሙሴን ተክቶ ያስተዳድር የነበረው ኢያሱ ከሞተ በኋላ ዘመነ ነገስት እስከሚባለው ያለው ዘመነ መሳፍንት ውስጥ እስራኤላውያን በመሳፍንት አህዛብ 150 አመት ለጣዖት ተገዝተዋል። በ386 ዘመን ውስጥ ከዚህ ዘመነ መሳፍንት ውስጥ 150 ዘመን ለጣዖት ተገዝተዋል። ዘመነ ነገስት የሚባለው ደግሞ ንጉስ ሳኦል ከነገሰበት ጊዜ ጀምሮ የመጨረሻው የእስራኤል ንጉስ ሴዴቅያስ እስከ ተማረከበት ዘመን ያለው ነው ዘመነ ነገስት የሚባለው። ይህ ዘመን ደግሞ በዚህ ዘመን ውስጥ ደግሞ ሁለት መቶ ሰማንያ አምስት ዘመን እስራኤላውያን ለጣዖት ተገዝተዋል። በድምሩ በዘመነ ነገስት ቀድሞም በዘመነ መሳፍንት እስራኤል ለጣዖት የተገዙበት ዘመን ሲደመር 435 ዘመን ይሆናል። በዚህ 435 ዘመን ውስጥ አመተ ህድገት ኢዮቤልዩ የሚባሉ አመታት አሉ። አመተ ህድገት ማለት እስራኤል 6 አመት ከቆዩ በኋላ 7ኛውን አመተ ህድገት ይሉታል። ማለት ምድር ማትታረስበት ሳትታረስ የምትተውበት ምድር ማለት ዘመን ማለት ነው። ይተውታል። አንድ አመት ሙሉ ምድሪቱ ታርፋለች። እግዚአብሔር ከዛ ቀደም በሰጣቸው በረከት ይሄንን ያላረሱበትንም ዘመን ያልሰበሰቡበትንም ዘመን ጠግበው ያልፉበታል። እንደገና ደግሞ 49 አመት ቆይተው 50ኛውን ደግሞ ኢዮቤልዩ ብለው ያከብራሉ። አመቱን ሙሉ ይሄም ይከበራል። የእግዚአብሔርን ድንቅ ስራ የሚመሰክሩበት ስለ እግዚአብሔር የባህሪ አምላክነት የሚመሰክሩበት ዘመን ነው። እንዲሁ ለስንፍና ለምኝት አይደለም። ይሄ ዘመን የማያርሱበት የማይቆፍሩበት እግዚአብሔርን ለማምለክ እግዚአብሔርን ድንቅ አምላክ ነህ ብለው እጹብ ድንቅ እያሉ ከግብጽ ምድር ከባርነት ቤት እንዴት እንዳወጣቸው እንዴት የሰው ልጅ እንደሚያስተዳድር የሚያስቡበት ዘመን ነው ይሄ ዘመን። እንዲህ አይነቱ ዘመን በ435 ውስጥ ተሰረቀ ቀረ። ህዝቡ ጭልጥ ብሎ እግዚአብሔርን ረስቶ ለጣዖት የሄደበት ዘመን ነው። ስለዚህ በዛ ዘመን ይሄ በዓል አለፈ፣ እግዚአብሔር በዚህ ቀን እንዲህ አድርጉ ብሎናል የሚለው ነገር መቼ ይታወሳል? ሁሉም አንድ ሆኖ ጣዖት በማምለኩ ይሄ ዘመን ተረሳ። ይሄ አመተ ህድገት ኢዮቤልዩ የሚባለው በዓል ተረሳ። ስለዚህ እየረሱ ያላከበሩት አመተ ህድገት ኢዮቤልዩ የሚባለው ዘመን በ435 ዓመት ውስጥ ሲቆጠር 70 ዓመት ተሰርቆ ተገኘ። ስለዚህ 70 ዓመት ምድሪቱ እንድታርፍ ተሰርቆባታልና እስራኤልን ጥርግ አድርጎ እግዚአብሔር ከቅድስተ ምድር ከኢየሩሳሌም ወይም ከምድረ ይሁዳ ያወጣል፣ ከምድረ እስራኤል ያወጣል ማለት ነው። ስለዚህ ጣዖት በማምለክ በስጋ ሐሳብ በመመራት በመጓዝ ኃጢአት እየሰራችሁ አልመለስም ብላችኋልና ከእንግዲህ በኋላ 70 ዓመት በባቢሎን ንጉስ በባቢሎናውያን ትገዛላችሁ። እምቢ ብላችኋል ለእናንተና ለሰጠኋት በሰጠኋት ምድር ለእናንተና ለአባቶቻችሁ በሰጠኋት ምድር ለመኖር እምቢ ብላችኋልና ይሄን አደርጋለሁ ብሎ እግዚአብሔር ወሰነ።
እንግዲህ የመጨረሻው ዘመን ላይ ነው ይሄ ነብይ ኤርሚያስ የተነሳው። ይሄ ውሳኔ እንዳይተገበር ሰውን ለመመለስ ጥረት አደረገ። ቤተ መቅደሱን እንደ ቤተ መቅደስነት ታይጠቀሙበት ቀሩ። እግዚአብሔር የሚመለስበት ታላቁ ቤተ መቅደስ አለ። ያንተ ተው ለጣዖት ይሰግዳሉ ወጥተው። በጥቅሉ አሰርቱን ትዛዛት ሻሩ። ባይዳ መለኩ የእግዚአብሔርን ስም በከንቱ ጠሩት። ሰንበትን አመተ ህድገትን ኢዮቤልዩን ማክበርን ተው። መከባበር አባትናትን ማክበር ጠፋ። መገዳደል በዛ። ዝሙት በዛ። መሰራረቅ በዛ። ይሄን የመሰለው ኃጢአት ተሰራ። ስለዚህ እግዚአብሔር እየደመደመ መጣ። 70 አመት ሙሉ ይሄንን ህዝብ ከዛች ከምድረ እስራኤል ማውጣት ፈለገ። እንዲህ አድርጎ ወሰነ። እዚህ በኋላ እንግዲህ ቅድም እንዳልነው የእስራኤል ከደጋጎቹ ነገስታት መካከል ደጉ ንጉሳቸው ኢዮስያስ ነው። ኢዮስያስ ተገደለ። ከዛ በኋላ ልጁ ዮአክስ ለሶስት ወር ነገሰ። እሱም እግዚአብሔርን የረሳ ነበረ፣ ተማረከ። ቀጥሎ ደግሞ ኤልያቄም ነገሰ። በኤልያቄም ጊዜ የግብጽ የባቢሎን ንጉስ ናቡከደነጾር የመጀመሪያ ወረራ አካሄደ። ከዛች ቅድስት ምድር ማርና ወተት ከመታፈሰው የእግዚአብሔር ልዩ የምስጋና ቦታው ከሆነችው ብዙ ሰዎችን ሊማርክ ነው ወጣ። በ605 ዓመተ ዓለም ቅድመ ልደተ ክርስቶስ በ605 የመጀመሪያ ወረራ አካሄደ። በዚህ ጊዜ ዳንኤልን፣ አናንያን፣ አዛርያን፣ ሚሳኤልንና የመሳሰሉትን ንጉሳውያን ቤተሰብ ጨምሮ ወረራ አካሄደ። እነዚህ ተማርከው ተሰደውም የቀሩት ሰዎች መለወጥ አልቻሉ። ለሁለተኛ ጊዜ ወረራ አካሄደ። በ597 ቅድመ ልደተ ክርስቶስ በኢኮንያን ዘመነ መንግስት እንደገና ወረራ አካሄደ። ኢኮንያንና ቤተሰቦቹን ሕዝቅኤልንም ጭምር ነቢዩ ሕዝቅኤልንም ጭምር ማርኮ ወሰደ። ሴዴቅያስ መምራት ጀመረ። የሚገርመው ኤልያቄም ነቢዩ ከእግዚአብሔር ሰምቶ የሚናገረውንና የሚጽፈውን መጽሐፍ ሲነበብለት ከኤርሚያስ ቀጥሎ ያቃጠለ ነው። ኃጢአት እየሰራ ኃጢአት አትስራ ቢለው እንደሚመቸው ስላልሆነለት ያንን መጽሐፍ ቀምጦ ያቃጠለ ነው። ኢኮንያን በተመሳሳይ የእግዚአብሔርን ድምፅ የማይሰማ ነው። ሴዴቅያስ መስማት ይሰማል፣ መተግበር የሚቸግረው ሰው ነበረ። ስለዚህ በሴዴቅያስ ጊዜ የመጨረሻው ንጉሥ ጊዜ ደግሞ ለሶስተኛ ጊዜ ባቢሎናውያን ወይም ናቡከደነጾር ወደ ባቢሎን ዘመተ። ታላቁ ሰው ሰሎሞን የሰራውን ቤተ መቅደስ አቃጠለው። እስራኤላውያንንም ጥርግርግ አድርጎ ይዞ ወደ ባቢሎን ወሰዳቸው። ከዛ በኋላ እንዴት ሀገር እንደሚናፍቅ አስቡት። እንዴት ሀገር እንደሚናፍቅ፣ ባህል እንዴት እንደሚናፍቅ፣ ወግ እንዴት እንደሚናፍቅ፣ እግዚአብሔርን የሚያገለግሉበት ቤተ መቅደስ እንዴት እንደሚናፍቅ፣ መዝሙሩ፣ ንባቡ፣ ትምህርቱ፣ ትርጓሜው እንዴት እንደሚናፍቅ አስቡት። እግዚአብሔርን አጥተው ለሰባ ዓመት ሊገዙ ወደ ባቢሎን ወረዱ። 70 ዓመት አታስፈልጉኝም አለ እግዚአብሔር። 70 ዓመት ሙሉ አታስፈልጉኝም አለ እግዚአብሔር። አገሩን ቀለዱበታ፣ ቤተ መቅደሱን ቀለዱበት፣
እንደ እግዚአብሔርነቱ ሳያከብሩበት ቀሩ። እስኪ ልብ በሉ። አሁንስኛ እንደዛ ይሆን አይመስላችሁም? በቅርብ ይመለስልን እንጂ እግዚአብሔር ከመዓት ወደ ምሕረት ቶሎ ፈጥኖ ይመለስ እንጂ ጅምሩ ያን ዘመን ይመስላል። ረገጣችሁ በምድር አሜሪካ የምትኖሩ ወገኖቻችን ስንት ወራት ተቆጠሩ? ከ90 ቀናት በላይ አስቆጥራችኋል። ከዛም በላይ አስቆጥራችኋል። መጋቢትን፣ ሚያዝያን፣ ግንቦትን ይሄው የእግዚአብሔርን ቤተ መቅደስ አላያችሁ። አልናፈቃችሁም? ይናፍቃል። ለምን ይሆን ግን እግዚአብሔር እንዲህ አደረገው? እኔ እንደማስበው እንደማምነው እንደ እግዚአብሔር ቤትነቱ አልያዝነውም ነበር። እንደ ሀገር ቤት ብዙም እናስታጉሳቸው ነገሮች አሉ። በማህሌቱ በሰዓታቱ የነበረው ግጭት እግዚአብሔር ለቤተ ክርስቲያን የሰጣት ብዙ ሀብት አለ። ብዙ የዜማ ስልት አለ። ደብረ አባይ፣ ሰደድ ኩላ፣ በአታ፣ ቤተልሔም፣ ተክሌ፣ አጫብር፣ ቆማ እየተባለ ብዙ የዜማ ስልት አለ። ሁሉም የቤተ ክርስቲያን ሀብት ሆኖ ሳለ እኛ ከፍለን እኛ ተከፋፍለን የኔ ካልተባለ የኔ ካልተባለ ይያል ስንት ጊዜ በቅኔው ማህሌት በቅድስቱ በሰዓታት መቋሚያው ተፈናከተ። ስንት ጊዜ በጸብ አውደ ምሕረቱ ላይ ተደባደብን ቆምን። በተመሳሳይ መልኩ በምድር አሜሪካም ታስታውሳላችሁ። አውደ ምሕረቱ ላይ ስንት ጊዜ ግጭት ተነሳ። እኛም ካህናቱ እናንተም መናኑ ባለማስተዋል ስንት ረብሻ አነሳንበት። ለእግዚአብሔር ቤት ያ ይገባ ነበር? የሚመጥንስ ተግባር ነበር አልነበረም? እውነት ነው እስራኤል በቅድስት ሀገር ሲኖሩ እግዚአብሔርን እንዳላስደሰቱት ለጣዖት እየተገዙ እግዚአብሔርን እንደካዱት እኛም ለስጋ ሐሳብ እየተገዛን የስጋን ሐሳብ እንደ ጣዖት እያመለክን እግዚአብሔርን ረስተን ተደባደብን፣ ተጨቃጨቅን፣ ተሟገትን። የምታስተውሉት ነው። ስንት ለጠበቃ ስንት ዶላር ወጣ? ስንት ጊዜ አባከን? ስንት ጉልበት አባከን? ስንት ገንዘብ አባከን? ባይድስ አይከሰን፣ ባይድስ አንከስ፣ እኛው እርስ በርሳችን ተካሰን። እውነት ይሄ እግዚአብሔርን ያስደስተዋል? ለእግዚአብሔር የሚመጥን ነው ይህ? ስለዚህ እግዚአብሔር ይሄንን ቆጥሮ አለያችሁ ያለ ይመስላል። እንግዲያ ሰው አሞት ወደ ቤተ ክርስቲያን ይሄዳል እንጂ ሰው ጨንቆት ወደ ቤተ ክርስቲያን ቀርቦ ብሶቱን ለእግዚአብሔር ያቀርባል እንጂ ወደ እግዚአብሔር ቤት የማንቀርብበት በእግዚአብሔር ቤት የማንሰበሰብበት ምክንያት እንዴት ተፈጠረ? ለሰባ ዓመት ከምድር እስራኤል አስወጥቶ እስራኤልን በባቢሎን እንዲኖሩ ያደረገ እንዲቀጡ ያደረገ እግዚአብሔር ቤተ መቅደሱን አተን እንድንቀጣ ያደረገ ይመስላል እግዚአብሔር። እስራኤላውያን እንዲህ እግዚአብሔርን በድለው በባዕድ ምድር ሆነው እንዴት እንደሚጮሁ ቀደም ብሎ ነቢያቸው ታላቁ ነቢይ ዳዊት ተናግሮ ነበር። በመዝሙር 130 ቁጥር 2 ላይ እያንዳንዱ እስራኤላውያን እንዴት ብሎ እንደሚጮህ እንዲህ ያለ ተናግሮ ነበር። ወካላይኩ በቃሌ ድምጼን ከፍ አድርጌ ጮህ ይላል እያንዳንዱ እስራኤል እያለ ነቢዩ ይናገርለታል። ቀድሞ እያንዳንዱ እስራኤል 70 ዓመት ሙሉ ከምድሩ ከርስቱ ከወገኑ ከባህሉ ተለይቶ በስድ
ስደት ምድር ተነጣጥሎ በተቀመጠ ጊዜ የሚናገረውን ነገር ያሰበ ድምጼን ከፍ አድርጌ ጮህ ይላል ያንዳንዱ ባቢሎን እስራኤላዊ ከመዛ አይደጉ ወጠበ እሙ የናቱን ጡት እንዳስተውት ልጅ በኃጢአታችን ምክንያት ማር ወተት የምታፈሰውን ምድራችንን አተናልና ስለዚህ ድምጼን ከፍ አድርጌ ጮህ ይያለ ያንዳንዱ እስራኤል ያላውሳል እንዲህ ይያለ ከመትስ ይያለ ነፍሴ ለሰውነቴ ወደ ሀገር መመለስን ወደ ሀገር የመመለስ ወደ ምድር እስራኤል የመግባት እድልን እንድትሰጣት ልጅን ከናቱ ጡት እንዳስተውት የናቱ ጡት እንዳስጣሉት እንዲሁኝ እኔ ማለቅሳለሁ ይል ነበር። እውነት ነው። ከቤተ ክርስቲያን መለየት የናትን ጡት የመተው ያህል ነው። የናትን ጡት የመተው ያህል ነው። አይምሯችን፣ መንፈሳችን፣ ነፍሳችን የምትረካበትን መንፈሳዊ ወተት የምንጠጣበትን መንፈሳዊ ውሃ የምንጎነጭበትን ስጋውን የምንበላበትን ደሙን የምንጠጣበትን የናጡት የሆነውን ቤተ መቅደስ ቤተ ክርስቲያን አጥቶ መኖር ምን ያህል ከባድ እንደሆነ አያችሁት አየነው። ስለዚህ ወገኖቻችን አሁንም እንወቀበት አሁንም እንወቀበት 70 አመት ሙሉ እስራኤልን ከቀጣ በኋላ እግዚአብሔር ተመልሷል ጎብኝቷቸዋል የተረፉትን ይዞ ወደ ሀገራቸው መልሷል በዘሩባቤል በእዝራ በነህምያ አማካኝነት እየመራ እግዚአብሔርም አሁንም ለኛ ይህንን ወረርሽኝ አስወግዶ ወደ ቤታችን ወደ ቤተ መቅደሱ ወደ ምግባችን ወደ ስጋው ወደ ደሙ እንዲመልሰን ሁላችንም እናልቅስ። የናትን ጡት የመተው ያህል ነው አምላኬ ሆይ ቤተ መቅደስን ሳጣ የተሰማኝን በለው። የናትን ጡት ያጣ ልጅ ሌላ አማራጭ እንደሌለው ሁሉ ከቤተ መቅደስህ ውጭ ሌላ አማራጭ የለኝም መልሰኝ ስጋህን በልቼ ልርካ ደምህን ጠጥቼ ልጠጣ ልርካ ቃልህን ሰምቼ ልርካ ወደ ቤቴ ወደ እናቴ ጡት ወደ ሆነች ወደ ቤተ ክርስቲያን መልሰይ ብለን ልንናገረው ይገባል ልንነግረው ይገባል እግዚአብሔር እንዲመለስ። በዚህ ምክንያት እግዚአብሔር አስወጥቶናልና በንስሐ በልቅሶ ምክንያት ደግሞ ወደ ቤቱ ይመልሰናል አንጠራጠርም ይመልሰናል እግዚአብሔር። እኛ ግን እንመለስ። ተመየጡ ምከየልብክሙ እንፍኖተ ጌጋይክሙ ወእምከየልብክሙ ከክፉ መንገዳችሁ ከክፉ ሥራችሁ ተመለሱ ለእናንተና ለአባቶቻችሁ እግዚአብሔር በሰጣት ምድር እንድትኖሩ ተመለሱ እንዳለው ነቢዩ ኤርምያስ እንመለስ ንስሐ ንግባ ኃጢአትን እንተው ከወንድሞቻችን ጋር ከእህቶቻችን ጋር እንታረቅ ከእግዚአብሔርም ጋር እንታረቅ። ሰው ከሰው ጋር ሰው ከእግዚአብሔር ጋር ታርቆ መፍትሄ የሚያመጣበት መንገድ ይሄ ነው። ስለዚህ በዚህ መልኩ ወደ እግዚአብሔር ቤት ይመልሰን ዘንድ እኛ እንመለስ እኛ እንስተካከል ለማለት ነው። አምላካችን እግዚአብሔር ከሰባ ዓመት በኋላ እስራኤልን እንዳረሳ ወደ ምድራቸው ወደ ርስታቸው እንደመለሰ ሁሉ በየትኛውም የዓለም ክፍል ከቤተ እግዚአብሔር ከቤተ ክርስቲያን ተለይቶ ተነጥሎ በጭንቀት ላይ ያለውን ህዝቡን አስቦ አስተውሶ በምህረቱ ወደ ቤቱ መልሶ ይሰብስበን። ወስብሐት ለእግዚአብሔር።